ከፋርጉ ነቢያቶችን የሚበላ አውሬ ይመታ አሜን ማራቴንያሶ እግዚአብሔር እንደዚህ አለ በአየሩ ላይ ያለ አንድ አውሬ ተወክቶ ቆስሎ ሲወራጭ አየው ነበር እግዚአብሔር እንደዚህ አለኝ ምንድነው ስል ይሄ መንፈስ ነቢያቶችን አገልጋዮችን የሚያሳድድ የኤልዛቤል መንፈስ ነው አለ ግን አሁን መሞቻው ደርሷል አለኝ እንዴት አልኩት እሱን የሚገሉ የተቀቡ ይነሳሉ አለ ራታካሴ ይሄ ባየር ላይ ሲውል አጋንንት ይደነግጣል ያቱን ከፋርጉ የነቢያት ጠላት አውረ ይወጋ ሆን ከአየሩ ላይ ከመድሩ ላይ ነቢያትን እያሳደደ ያለ የኤልዛቤል መንፈስ የተመታ ይሆን የተመታ ይሆን የተመታ ይሆን ጸልያለሁ አሁን ስም እያጠፋ ያለ የኤልዛቤል መንፈስ የተመታ ይሆን በሱ ላይ ጨለማ ይውደቅ ራካስቶ ዘብራንያሴ ስለ ነብይ ይጸልያለሁ እጆቻችሁን ከፍ አድርጉ እግዚአብሔር እንደዚህ አለ በአደባባይ ላይ እሱን የሚያክል ቅባት የተቀባ እስከማይኖር ድረስ በአደባባይ ላይ በዚህ ሰው ስምን አከብራለሁ ኢየሱስ ያድናል ከፍ አድርጉ በጌታ በኢየሱስ ስም በዚህ ሰው ላይ የወጣ የወሬ መንፈስ ይወጋ የተቀቡትን የሚገድል አውሬ የተወጋ ይሁን የተወጋ ይሁን አያላችሁ በቅርብ ቀን ትልቅ የሆነ ጉባኤ ላይ ቆሞ በዚህ በአዲስ አበባ ያገለግል ሰው ታምራት ይሆና ጠላቶቹን አወርዳለሁ አለ እግዚአብሔር የሚጠሉት ከፊቱ ይሸሻሉ አለ የሚጠሉትን አወርዳለሁ አለ በዚህ ሰው ጀንገልጣለሁ አለ እጆቻችሁን ከፍ አድርጉ እኔ ምንም አላውቅም እግዚአብሔር ስላለኝ እናገራለሁ የክፋት ጉልበት የተመታ ይሆን የተመታ ይሆን የተመታ ይሆን ኤልዛቤል ነች ዣታራሴ የተቀቡት ካልወጡ እግዚአብሔር ምድሪቷን አይባርክም በተቀቡት ላይ እግዚአብሔር ሲወጣ ጠላት ያበባ ጉንጉን ይዞ አይመጣም የተቃዋሚ ጉልበት ሽባ ይሁን አሜን ከፍ አድርጉ ቃል አወጣለሁ በዚህ ሰው ላይ የተማማለ ከዛሬ ቀን ጀምሮ እኔ አወጣው ቃል ጸጥ ይላል አሜን ካመነ አሜን ይበለኝ አሜን ይሄን መንፈስ ወግቼዋለሁ አሜን ከአየሩ ላይ መትቼዋለሁ አሜን ከአየሩ ላይ መትቼዋለሁ ከአየሩ ላይ ያለ ዘንዶ የተመታ ይሁን መታሁት ይመታ መታሁት ይመታ ጌታ ሆይ ለዚህ ሰው ክብር ስለጨመርከ አመሰግናለሁ እልልታ ጭብጨባ ለሰራው ጌታ ለእግዚአብሔር